يا تكبروا يا جيبوتي بريزيدنت اسماعيل عمر جيلي يا تكبراتشو يا غربيت اغرات ناريوج نديهم يا تكبراتشو يا جيبوتي ازبوج زاري بمسراك افريكا تالاك يهونهون نزعى ينقد كتنا جيبوتي كتشاينا غار جنبتا بدستا يمن ناس مركبت ልንገለገልበትም የምንዘጋጅበት እለት ስለሆነ ሁላችሁንም እንኳን ደስ አላችሁ ማለት ፈልጋለሁ። የጅቡቲ ፕሬዝዳንትና ህዝብ በቀጠናችን አዳዲስ የሆኑ ፕሮጀክቶች በመጀመርና የአፍሪካን ኢንተግሬሽን በማፋጠር ረገድ ግንባር ቀደም ተግባር እየፈጸማችሁ ስለሆነ ሁላችን ወንድም የአፍሪካ ሀገራት የምናመሰግናችሁ የምናከብራችሁና ከጎናችሁ የምንቆም መሆኑን በዚያው አጋጣሚ ላበስራችሁ ፈልጋለሁ። ጅቡቲ ለኛ ሁለተኛ ሀገራችን ናት። ማንኛውም ነገር በጅቡቲ ሲሰራ በኢትዮጵያ እንደሚሰራ የምናስብ በመሆኑ በሁለተኛ ሀገራችን ጅቡቲ የተሰራው ነጻ የንግድ ቀጠና የኛም የኢትዮጵያውያን የሱዳን የኤርትራ የዩጋንዳ የሶማሊ የሁላችንም ስለሆነ እንኳን ደስ ያላችሁ መልካም ምርቃት ይሁን አመሰግናለሁ።